أني يسيفو تفرع أهت هيروت تفرعني سلاغنيو دس بلونيال بتاع وندمين سلاغنيو بتاع دس بلونيال أني وندمين مانيت بتاع أنا برم فلقو أنا وندمين ودم أنا دين لا تيجنو سلاغنيو شلين بتاع ما مسجنا له زابير استش جنزة باي ست أو لك زابير من لار أني بتاع دس زاري بموت أنا كوتشيني زاري بموت ما شيء ما يتبقى ما دل عندي هنا تنقر زاري بموت على كشكو زاري بموت منو رولا سونا برا من قالوا تفتون نجي وندمين على شوارد الله بعد عم يفعلوا قالوا أسعد دقينه يعني تلاك لون نجي سونا تلاك أسعد دقيني بزونا قرار قولي يا ويني بعد عم عون تما تعلادن ناشا باتي بقى قد من النجار انت تبقى تبلا ناني قاشي جامونا من نورا هونشي እንደ ቦይፍሬንድ ነው አብራን ምን ዞር አረ ለቀቂው ሴት ይጥበስበት ይሉኛ ግን እኔ እናሱ ተላይታን እንኳን ነው አናቅ ኑሮን በአሜሪካ ካደረገ 26 አመታትን ያስቆጠረው ጉልማሳ ከቤተሰቦቹ ጋር ተጠፋፍቷል እንግዲህ ከ11 አመት በፊት ቤተሰቦቹን ጠየቃ ወደ ኢትዮጵያ መጥቶ የነበረ ሲሆን እንግዲህ ቀድሞ ውጭ ጉዳይ ሚኒስቴር አካባቢ የነበሩት ቤተሰቦቹ በልማት ምክንያት ተነስተው ወደ ኮንዶሚኒየም ገብተው ነበርና እዛም ገብተው አግኝቷቸዋል ታችኛው ኮተቤ ሚካኤል ቤተክርስቲያን አካባቢ ያለ ኮንዶሚኒየም እንደገቡ ቢያውቅም ከዛ በኋላ ግን የኮንዶሚኒየም እዳውን ወይም ደግሞ የቤት ክፍያውን መክፈል ስለከበዳቸው ተከራይተን ልንወጣ እንችላለን ማለታቸውን ያስታውሳል ይሁንና ግን ከተመለሰ በኋላ ቤተሰቦቹን በድጋሚ ማግኘት አልቻለም እሱ እንደሚለው ከሆነ ያስኩት ማስተዋሻ ደፍተር ስለጠፋብኝ 11 አመታት ቤተሰቦቼን ማግኘት አልቻልኩም እባካችሁ አፋልጉኝ ሲል ወደ ዝግጅት ክፍላችን መልእክት ልኳል ይዘረ 11 አመት ለረፍት አዲስ አበባ ሄጄ ቤተሰቦቼን ጠይቄ ስመለስ የስልክ ማስተዋሻ ደፍተር የጠፋብኝ ስልክ ልደውላችሁ አልቻልኩም በቃል ማሰውሰው ስልክ አልነበረኝም እንኳን ደና መጣሽ እንኳን ደና ቆየሽ እንኳን ደስ አለሽ እንኳን ደስ አብሮ ደስ አለ በጣም ደስ ብሎኛል በጣም ትላንትና እንግዲህ በአሜሪካ ለ26 አመታት የኖረ የቤተሰቡን ድምጽ የናፈቀ ብለን ፕሮግራም ሰርተን ነበር ወዲያው ምሽቱን መኖራችሁን አለን አላችሁ እንግዲህ የቅርብ ጎረቤታችሁ አብሮ አደጋችሁ አረ እኔ ይሄንን ቤተሰብ አውቃለሁ አለና ካንቺም ጋር ተደዋወለ እንዴት ነበር እስቲ ስለ ሳይፉ ነገርን እንዴት 11 አመት ሙሉ ተለያያችሁ እሱ እንግዲህ አድራሻ ጠፍቶብኝ ነው አለ በእናንተ በኩል የነበረው ነገር ምንድነው ራስሽን አስተዋውቂልኝና እኔ የሳይፉ ተፈራ እህት ሂሩት ተፈራ ነኝ ስላገኘው ደስ ብሎኛል በጣም ወንድሜን ስላገኘው በጣም ደስ ብሎኛል በጣም እንጃ እኔ የምገልጸው ቃላት ያጥረኛል ወንድሜን በማግኘቴ እሱ ምንም በማግኘቱ ደስ ብሎኛል በጣም እግዚአብሔር ይመስገን አዎ የጎረቤታችን አብሮ ያደገን ልጅ ነው የደወለልኝ አጋጣሚ ደግሞ መሲም እንትን ብለሽ አገኘውት ደሳለኝ ቶሎ ወደ መሲ ደወልኩኝ እኔ እንጃ እኔ ቃላቱ ያጥረኛል ምን እንደምናገር አላቅ በጣም ደስ ብሎኛል እኔ አግኝቼው አሽትቼው ከዛ በኋላ እንለያይ ግድ የለኝም ከዛ ወዲህ እኔ ወንድሜን ማግኘት በጣም ነበር የምፈልገው አንድ ወንድሜ ነው ደግሞ አንድ እናቴ ልጅ ነው ስላገኘሽልኝ በጣም አመሰግናለሁ እግዚአብሔር ይስጥሽ እግዚአብሔር እድሜና ጤና ይስጥሽ ላንቺ እኔ በጣም ደስ ብሎኛል በቃ ደስታዬን በምን ልገልጻለሁ አልጨፍር ወደ ላይ አልል እኔ እናሱ አብረን ተደባድበን ያደግን ወንድምና እህት ነን አብረን የተማርን አብረን ኢቭን አሁን ማትሪክ ሲመጣ ለሱም ብለው አጥና ምክንያቱም ስላላጠና ነው 12 ተመረቀ ቁጭ አልኩት ላል እሱ በጣም እንዳጠና ይፈጋፋብኝ ነበር በጣም አዲስ አበባ ዩኒቨርሲቲ ኬሚስት ነው ያጠናው ከዛ ናዝሬት ኃይለ ማርያም ማሞ ሰርቷል ኬሚስት ሆኖ ከዛ ዲቪደርሶት ሄደ ሚኒሶታ ሄዷል ብዙ ታሪክ አለ እሱ አለፈና ደሞ ዳላስ ሄደ ፋሲል ማሞ የሚባልጋ ከዛ መጥቶ ደሞ አሁን ቨርጂኒያ የቱ ጓደኛ ይዛው ሄደች ከዛ ሁለት ጊዜ ደውሏል ወንዱ ለጊዜ ነው አዲስ አበባ ደርሶ ከተመለሰ በኋላ ለጠየቃቸው ከመጣው በኋላ ከ11 አመት በፊት መጥቼ ጠየቃቸዋለሁ አለ ከዛ ሲኤምሲ ሚካኤል ጋር ነበረን ኮንዶሚኒየም በልማት ተነስተው እናትና አባቴ ማለት ነው እዛ ሄድን እዛ ነበር እሱም የመጣው እዛ ኖረ ከዛ እኔ እንደውም አትሂድ ይያልኩት ነበር ወደ አሜሪካ አዎ አትሂድ እዚሁ ግድ የለህም እምቢ አለ እንግዲህ አላቀም ያው ያው እኛ ቤቱ እንትን ብለናል
የለም ቤቱ ሸጠነዋል የለም ስለዚህ ሌላ ቦታ አሁን እንደጀመሩ ነው የምንኖረው እግዚአብሔር ይመስገን ግን ሁሉም ስላረገ አምላክ ክብር ምስጋና ይድረሰው ገንዘብ አይሰጠው ለእግዚአብሔር ምን ላርግ እኔ በጣም ዛሬ በሞት ነው ያቆጨኝ ዛሬ በሞት ምን ማይጠበቅም አይደል እንዲህ አይነት ነገር ዛሬ በሞት አልኩሽ እኮ ዛሬ በሞት አይ ምን ኖሮ ለሱ ነበር ብቻው እንዴት አረጋዋለሁ ብዬ ግን እግዚአብሔር ይመስገን ክብር ምስጋና ይድረሰው ለመድኃኔዓለም መፈለጊያ መንገዱ ጠፍቶባችሁ ነው እንጂ እናንተም ተጨንቃችኋል እንዴ በስመ አብ ስልክ የለውም ያኔ ሲሄድ ማቀው ስልክ ነው አይሰራም በቃ ከዚህ እንደሄደ ይሄ አሜሪካን ውስጥ እንትን ገብቶ ነበር ይሄ ምንድነው መሳራት ቁርስም ይሰጡ ከዛው ደም ደና ደና ሆኖ ደውሏል ያው ትንሽ ችግር ስላለበት የጤና ችግር አለ አዎ የጤና ችግር ስላለበት በመሃል ግን በመሃል ወደ ስንት ወር ቆይቶ አንዲት ልጅ ደውላልኝ ነበር ከዛው ከአሜሪካ አባክሽ ወንድምሽ እኮ እንደዚህ እሺ አልኳት እሺ እኔ ደስ ይለኛል በመልኩ ይምጣ ምናምን ይያልኩኝ ስላት አለቃ አይመጣች ብላ ዘጋችሁ ስልኳን ከዛው ደም ላግኛት በካርድ ነው መሰለኝ የደወለችው ከዛኛ መንገዱ ጠፍቶን ነው መንገዱ ጠፍቶን ነው እንጂ ወንድሜ ጠልቼው አይደለም በጣም እፈልጋለሁ አሳዳጌ ነው እኔ ታላቅ ልሁን እንጂ እሱ ነው ታላቂ አሳድጎኛል ብዙ ነገር አርጎልኛል ለኔ ወንድሜ እሱም መንገዱን አጥቶት ነው 11 አመት እኛን አምኖ አይቀርም እንደ ኢትዮጵያ ነው አሁንም ይደውለው ከአሜሪካ ገንዘቡን የሚጨርሰው ራሱ አሁን እንደውም ጥሩ ነው ብዙ ነገር አለ አንቺም መደወል ትችያለሽ ግን እሱ አሁንም ይደውለው ያን ጊዜ መንገዱ ጠፍቶት ነው አሁን እኛን የማኛ መንገዱ አጥቶት ነው እንጂ ወንድሜ እኛን ረስቶን አይደለም እኛን እንትም ብሎን አይደለም ስለዚህ እግዚአብሔርን አሁንም አብዝቻ መሰግነዋለሁ በጣም አብዝቻ መሰግነዋለሁ እግዚአብሔርን አባቴ እንዴ ነህ የኔ ጌታ አባቴ እንኳን አገኘሁህ አይዞሽ አው ሰይቡ እንዴ ነህ ደህና ነኝ እንዴ ነህ እኛ ደህና ነን በጣም ጠፋህብኝ እኮ አባቴ እንዴ ነህ ደህና ነህ ወይ እግዚአብሔር ይመስገን ደህና ነን እኛ እግዚአብሔር ይመስገን አንተ እንዴ ነህ እሺ 0911 ቆንዴ እሺ አባቴ እግዚአብሔር ይመስገን ተመስገን ማለት ነው በጣም በጣም ተመስገን በጣም ተመስገን ደህና ነኝ ጋሺ ጀሞ ነው ምን ኖረው አሁን እሺ ጀሞ ገብቻለሁ አዎ አዎ እዩኤልን ረሳው ቡጡን ረሳው እንዴ እዩኤልን አስተውሰዋለሁ አ ታስተውሰዋለ አለ አዎ ላገናኝ ካሁን እየው ና ና ቡጡ ና ጎረምሳ ልጅ አለ እግዚአብሔር ይመስገን ቡጡ አዎ አስረኛ ክፍል እ እውነት ደስ በጣም በጣም ካንተ ይበልጣል በቃ ናሽ እንደዋወላለን ቤት ዋይፋይ ስላለ ደውልልሃለሁ ማታ አዎ ይኸውልህ ይዩኤል እና ጠጋበልና ይኸው ጨለማ ሆነ እኮ ይታያል ይዩኤል ሴፉ ይባላል አዎ ምን ሆነብህ ፊቱ ተቀይሮብኝ አይ ራሱ ነው ትልቅ ልጅ ሆና 10 አመት 16 አመቱ እ አዎ ፎቶ እኮ አለ እዚህ እንዳለ አብራችሁ የተነሳችሁት እ አዎ ጠዲ ነው የደወለልኝ ቢገርምክ እ እውነት ጠዲ ነው የደወለልኝ አመሰግ እናንተ ጋር አገር ያሉትን እንድንገናኝ ያረጉትን በሙሉ አመስግንልኝ ስልካቸውን መስይት እና አሁን አንተ ይኸውልህ እደውልልሃለሁ ቤት ስደርስ ስልኩን ከመስይ ወስዳለሁ ትጭኛለሽ አይደል መስይ እሺ አባቴ አመሰግናለሁ በጣም እኔ እታለሁ እሺ አንተ ወንድሜ እንኳን ኖርክልኝ ስለዚህ ጀሞ ሄጄ እደውልልሃለሁ መብራት ካለ እሺ ልጆቹንም በጣም እግዚአብሔር አንዷ ልጅ ደውላልኝ ነበር ምን ማን እንደሆነች አላቃተም ስለዚህ አንተ ሁሉንም አመስግንልኝ ሁሉንም ስልካቸውንም ለመስጥልኝ እሺ እሺ እየሰራ ነው አሁን ደናነክ እየሰራ ነው ደና ሁላችንም ደና ነን እግዚአብሔር ይመስገን እሺ እሺ ቻው በቃሽ እግዚአብሔር አብዝቶ ይስጣችሁ ለእናንተ እግዚአብሔር ይመስገን አንድ ወንድሜ ነው ያገኘሁት እኔ በጣም አንድ ወንድሜ
እናቴ ማባቴም ነውሱ ሁሉ ነገሬ ነው ወንድ በዚህ 11 አመት ውስጥ ብዙ ነገሮች እንደተፈጠሩ እሱ ያላወቃቸው ብዙ ነገሮች በቤተሰባችሁ ውስጥ እንደሆኑ ነግረሽኛል አሁን በዚህ መልኩ እሱ መስማት ስለሌለበት ማድረግ ያለብን ነገር እንግዲህ አንቺ ማድረግ ያለብሽን ነገር ታደርጊያለሽ እሱም እጅግ በጣም ደስተኛ ነው እግዚአብሔር ይመስገን ካለ ቤተሰብ የሚያቀው ነገር የለም ሲጀመር ህይወቱም ኑሮም እኛ ነን በቃ እኔ እንደ ቦይፍሬንድ ነው አብረን ምን ዞር አረ ልቀቂው ሴት ይጥበስበት ይሉኛል ግን እኔ እና እሱ ተለያይተን እንኳን ነው አናቅ ተለያይተን ለደቂቃ ተለያይተን አናቅ አዲስ አበባ ሲ ኢትዮጵያ ሲ ምንም ሱስ የለበትም በጣም ጫዋ ዳላስ ፋሲል ጋር ሲኖር አንቺ ባክሽ አዲስ አበባ አይደለም እሱ የተወለደው አውቀሽ ነው ከክፍለ ሀገር አምጥታችሁ አሳድጋችሁት ነው ይለኝ ነበር እውነቴን ነው ምልሽ ግን የኔ ወንድም በጣም ጫዋ በጣም ምስኪን በጣም ጎበዝ ተማሪ እግዚአብሔር እንደዚህ ስላረገው እግዚአብሔርንም ምንም ምክንያት ይኖረዋል እግዚአብሔር ምንም አጠፍቶ ያስገኘኝ ምክንያት ይኖረዋል ለሁሉም ነገር እግዚአብሔርን አመሰግናለሁ ደጋግሜ አብዝቼ ደጋግሜ የኢትዮጵያ ሁሉ ያመስግንልኝ እግዚአብሔር እኔ የምለው ይሄንን ነው አንቺን እግዚአብሔር ይስጥሽ አላቅም ይባርክሽ ከነቤተሰብሽ ተባረኪ ያው ምክንያት ድልድይ ነው ሆን ነው ብትሆኝም ተባረኪ ምክንያትም ብትሆኚ ለኛ እኔ እንጃ እኔ ጧት ይሄው እሱ ሲያጽናናኝ ነበር አብድ ብዬ ነበር በቃ አብድ በእልልታ በደስታ በደስታ አ ፎቶው ደግሞ አብሮ ነው ከጎን ጋር ተደርጓን ያንቺ የመጣልኝ ማለት ነው እንዴ እንዴት ድምጹ ንግግሩም ያው ነው አሁንም ያው ነው ስለዚህ ወንድሜ ላግንቻለሁ ተደስቻለሁ አንቺም ተደስተችልኝ የኢትዮጵያ ህዝብ በሙሉ ይደሰት ይደሰትልኝ እግዚአብሔር በጀስ ከመስከባው ድረስ እግዚአብሔርን አመሰግናለሁ አሁንም ደጋግሜ አሜን አሁን ጥሩ ሁኔታ ላይ ነው ቢያንስ ካለፉት ጊዜያት ይመጣል ብዬ ተስፋ አደርጋለሁ እኔም ተስፋ መገናኘት ያብቃ አሜን አሜን መስዬ እግዚአብሔር ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ